Was geht an der Manila? Alle Warte, du hast Eis. Warte, du hast Eis. Was geht? Oder alle anderen mal das. Ja, hier noch? አሁን ሁሉንም ቀለማት ብሉ ምግባችን ምን ምን አይነት መሆን እንዳለበት አትርስኩኝ ሁሉንም ቀለማት ብሉ እሺ የበለጥ ካንብብ ግለጠው እስኪ ሁሉንም ቀለማት ብሉ ብሉ እንግሊዝኛ ታነባለህ እንዴ አንተ አይ አም ግሬትፉል ጃካል በአማርኛ አለ ይሄ ቆይ በአማርኛ እንፈልገው ታገስ ይሄ አይደል ወለሳ ቢሱ ቀበሮ አይ እዚህኛው ላይ የለም ቀበሮ እና ጥንቸልስ የለም በቃ ቀይር ለታው በቃ ይሄ እስኪ አማርኛው ይቺ ማንበብ የሚወደው ልጅን ታሪክ በእንግሊዝኛ አንብብ ያንተስ እስኪ አንዱን ይሄን ቢሆን ታነባ ይሄን አነበብኩት ግን አነበብከው እንግሊዝኛ ነው ግን ኦ ዋዝ ግሬት ፎር እሺ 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 ምን ይላል? አይ ላክ ቱ ሪድ ማንበብ የሚወድ ልጅ ነው። እሺ አንበብ። አማርኛዎቹ ብዙም እሺ አይ ላክ ቱ ሪድ እያልክ አንበብ እስኪ። አይ አይ እንደሱ ለምን ነካ? ይህን ለምን ነካ? ቆይ ጠብቀው፣ የአንተ ፕሮሰስ እያደረገል ነው። ይሄማ ፓብሊሽ ነው። ቆይ ይሄው ሪደር ሪደር ብቻ ለምን ሌላ ቦታ ገባ? ሌላ ቦታ አትግባ። ጠብቅ። ሪደር ነው መነጫ ነው ሜከር አይደለም። እሺ አዎ፣ እሱንም ትችላለህ። ዛሬ ሌላ ፕሮግራም ሰኞ እስከ አርባ እስኪ ጠፋ ጠብቀው። The woman called after him. Wait, I have something for you, she offered. ፍራፍሬዎችን በአንድ ተክል ላይ ከአበቦች ቀጥለው ያድጋሉ። እሺ ወይት በል እንቁራሪት እና እባብ። እሺ በቃ አንብብ። የዲያብሎስ አንገት ልብስ ማነው አሁን ስካርፍ የሚለው የሚያነበው በአማርኛ አለ እሱ ጋር እዚህ ጋ ነው። አላሳየውም ቅድም ት እምቢ አላለም። ጠብቀው። ዞማ ኢዝ ግሬት ሁ ወዝ ግሬትፉል ሁ ወዝ ግሬትፉል ብለዋታል። አንግሬትፉል ጃካል እስኪ ምን ይላል?